የአካባቢ ንጽህናን በማስጠበቅ ተላላፊ በሽታዎችን ለመከላከል የህብረተሰብ የነቃ ተሳትፎና የመንግስት ቅንጅታዊ አሰራር ወሳኝ መሆኑ ተገለጸ። የገበያ መርሰነ ንጽህና ግብይት ማዕከላትን የማስፋፋትና ትኩረት የሚሹ ሀሩራማ በሽታዎችን ለመከላከል ከባለድርሻ አካላት ጋር በሆሳና ከተማ የውይይት መድረክ ተካሂዷል። ምንትዋብ እያሱ ዝርዝሩን እንደሚከተለው ይዘዋለች። በውይይት መድረኩ የመክፈቻ ንግግር ያደረኩት የማዕከላዊ ኢትዮጵያ ክልል ጤና ቢሮ ኃላፊ አቶ ሽመልስ ዋንጎሮ ጽዱ አካባቢን ለመፍጠር የንጽህና ግብይት ማዕከላትን ማስፋፋት ማጠናከር በቴክኖሎጂ የተደገፈ ማድረግ ያስፈልጋል ብለው በክልሉ ካሉ 82 ወረዳዎች መካከል 26 በተመረጡ ወረዳዎች ላይ የንጽህና ግብይት ማዕከላት የማስፋፋትና የማጠናከር ስራዎች በትኩረት እየተሰራ እንደሚገኝ ጠቅሰዋል። ያው የሃጂና ሳኒቴሽን ተግባራትን በክልልም ደረጃ በሀገር አቀፍም ደረጃ ስራዎች መስራት ከተጀመሩ ያው ቆይተዋል። የመንገድ ዳር መጸዳጃ ቤት ብለናል፣ በግለሰብ ደረጃ መጸዳጃ ቤት ብለናል። ውጤት ያስመዘገብናቸው አካባቢዎች አሉ። ተግባራት ደግሞ ወደ ኋላ የተመለሱ አካባቢዎች አሉ። እነዚያ ተግባራችን ደግሞ በቴክኖሎጂ በዛ ወቅት የተደገፉ አልነበሩም። አሁን ባለንበት አቅም እውቀት ቴክኖሎጂ ደረጃ ደግሞ በቴክኖሎጂ እየተደገፍን ነው ያለውና ይህንን ደግሞ የሚደግፉ ሴክተር መስሪያ ቤቶች በአካልም ተገኝተዋል። ወደ 5 ሄክተር መስሪያ ቤቶች ምክትል ቢሮ ኃላፊዎች እዚሁ አሉ። እነዚያ በቴክኒክ ይደግፋሉ፣ በምክር ይደግፉናል። ማህበራት ደግሞ በየአካባቢ የሚደራጁ ማህበራትን በማሰልጠን ይደግፉናል። ኮኦርዲኔሽኑ ይጠናከራል። ስለዚህ የሃጂኒና ሳኒቴሽን ስራዎቻችን እየተጠናከረ ይሄዳል። 82 ወረዳዎች አሉን፣ የከተማም የገጠርም ተጠቃሚዎች አይደሉም። ተጠቃሚዎቹ 26ቶቹ ብቻ ናቸው። ስለዚህ እኛም ከዛ አካባቢ መማር እንፈልጋለን። እናንተም ስኬላፕ ታደርጋላችሁ፣ እንደ ክልልም ስኬላፕ እናደርጋለን። ስለዚህ በነዚህ ወረዳዎች ለመተግበር ዝግጅት ያደረግናቸውን ጉዳዮች የልዩ ወረዳ አስተዳዳሪዎች፣ የወረዳ አስተዳዳሪዎች በቅርበት መደገፍ አለባቸው። ኃላፊው አክለውም ንጹህ አካባቢን በመፍጠር ትኩረት የሚሹ ሀሩራማ በሽታዎችን ለመከላከል የህዝቡ ባለቤትነትና የአመራር ቁርጠኝነት ወሳኝ ነው ብለዋል። ትልቁ ግባችን ያው የህብረተሰቡ ኦነርሺፕ ነው። የህብረተሰቡ በፕሮግራሙ ባለቤት እንዲሆን የማስቻል ጉዳይ ነው። አመራሩ ያላዛቸው ስራዎች ልናሳካ አንችልም፣ መቼውንም ልናሳካ አንችልም። አሁን ከየወረዳ የመጣችው የወረዳ አስተዳዳሪዎች፣ ዞን መምሪያ ኃላፊዎች፣ የወረዳ ጤና ጽህፈት ቤት ኃላፊዎች፣ የልዩ ወረዳ ጽህፈት ቤት ኃላፊዎች፣ በተለይ ይሄ ገበያ መርስ ንጽህና ግብይት ተጠቃሚ ከሆኑ ወረዳዎች የመጣችሁ አመራሮች አይናችሁን ከዚህ ፕሮግራም ልታነሱ አይገባም። የተቋቋሙ የሳኒቴሽን ግብይት ማዕከላት ለስራ እድል ፈጠራ የጎላ ሚና አላቸው ያሉት የክልሉ ምክትል ጤና ቢሮ ኃላፊና የጤና ፕሮግራሞች ዘርፍ ኃላፊ አቶ አሸናፊ ጴጥሮስ በክልሉ ያሉ የንጽህና ግብይት ማዕከላትን በማጠናከር በአጠቃቀም ዙሪያ ግንዛቤ ማስጨበጫ ስራዎችን በስፋት ተሰርቷል ብለው፣ በዚህም ተላላፊ በሽታዎችን በመከላከል ረገድ ጥሩ ውጤት ማስመዝገብ መቻሉን ተናግረዋል። ግል ንጽህናና ከአካባቢ ጤና አጠባበቅ ጋር ተያይዞ መከላከልን መሰረት ያደረገ ዘርፈ ብዙ ስራዎች እየተሰሩ ቆይተዋል። እነዚህ ዘርፈ ብዙ ስራዎች ደግሞ ውጤቶች አምጥተዋል። በተለይም የተላላፊ በሽታዎችን ከመከላከል ጋር ተያይዞ ህብረተሰባችን ሽንት ቤት እንዲጠቀም ከማድረግ እንዲሰራ ከማድረግና ሌሎች ስራዎች ጋር ተያይዞ ተላላፊ በሽታዎች ላይ ውጤት መጥቷል። ይሄ ንጽህና ግብይት ማህበራት ናቸው የሚባሉትና እነዚህ ማህበራት ያው የተቋማት አሉ። እነዚህን የሚያደራጁ ካደራጁ በኋላ የአዳዲስ ቴክኖሎጂዎች አሉ። ያ ማለት ሽንት ቤት ላይ አስቀምጠን የምንጠቀምባቸው የብዙ ውሃ የማይፈጁ የማይቆሽሹ፣ ያ ማለት ውሃ መጠቀም አለብን ግን ደግሞ የማይቆሽሹ እና ሽታ ከማምጣት አኳያም የተሻለ አሁን ቴክኖሎጂ የፈጠራቸው የአማራጮች አሉ ማለት ነው። እነዛን አማራጮች ነው ቴክኖሎጂ የምንለው። ስለዚህ ይህንን አማራጭ ተጠቅመው በማህበራቱ ግንዛቤ አግኝተው ስራ እድል እዛው ሳለ ይፈጥራል። በሌላ መልኩ ደግሞ ለአጠቃቀም ይመቻል። እነዚህ ማህበራት ደግሞ የራሳቸውን ገቢ በማግኘት ሪቮልቭ እያደረጉ እየተጠቀሙ ይሄዳሉ ማለት ነው። ስለዚህ እየተጠቀሙ ሲሄዱ የመሸጋገር ወደ ሌላ ገበያቸው እያደገ ሲሄድ ወደ ሌላ እንትን የመሸጋገር እድልም አላቸው። ንጽህናና የአካባቢ ጤና አጠባበቅ ዙሪያ በተሰሩ ስራዎች 56% የሚሆኑ የህብረተሰብ ክፍል ንጽህናው የተጠበቀ መጸዳጃ ቤት ተጠቃሚ ማድረግ መቻሉን ገልጸው፣ ጽዱ አካባቢን በመፍጠር ተላላፊ በሽታን ለመከላከል የሁሉም ባለድርሻ አካላት የተቀናጀ ስራ ወሳኝ መሆኑን ጠቁመዋል። አመራሩ አለ፣
بتاج أتكلاي سرانا كنايتو مدرج فالبت بكرتينات بليلا ملكودامو يتلايو مواقع روشالو يجراسا تشون درشا موتاتي اللباتشو نسوم درشا تشون موتاتي اللبات بوانا نتكن የግንዛቤን ሁኔታ በማሳደግ አመለካከት ላይ የሚታዩ ነገሮችን በማሳደግ ህብረተሰቡን ባለቤት በማድረግ ዋናው ህብረተሰቡን ባለቤት እንዲያቆም በማድረግ ሁሉም አካል ተቀናይቶ መሄድ ከቻለ ንጹህ አከባቢን እና የግል ንጽህናን በደንብ መጠበቅ ይቻላል ማለት ነው። ስለዚህ ሁሉም ባለድርሻ አካላት ተቀናይቶ መስራት አለበት። በክልሉ ጤና ቢሮ ትኩረት የሚሹ ሀሩራማ በሽታዎች መከላከልና መቆጣጠር ፕሮግራም አስተባባሪ አቶ ኃይለ ኢየሱስ ተረፈ በሀገር አቀፍ ደረጃ ከ12 በላይ ትኩረት የሚሹ ሀሩራማ በሽታዎች እንደሚገኙ ጠቁመው ከነዚህም ውስጥ ትራኮማ በሽታ አብዛኛውን የክልሉን ህዝብ የሚያጠቃ በሽታ በመሆኑ በሽታውን ለመከላከል በተደረገው ጥረት 68 የሚጠጉ ወረዳዎች ላይ የነበረውን የበሽታ ስርጭት ወደ 46 ዝቅ ማድረግ መቻሉን ተናግረዋል። የበሽታውንም ስርጭት ለመቀነስ የማህበረሰብ አቀፍ የመድኃኒት ዕደላ በበሽታው የተጠቁትን ደግሞ የአይን ቆብ ቀዶ ጥገና ለመስራት በጤና ጣቢያ ያሉ ባለሙያዎችን የማሰልጠን ስራዎችና የአካባቢ ጽዳት ስራዎች እየተሰራ መሆኑን ጨምረው አብራርተዋል። ይሄንን ትራኮማን ለመከላከል ምን እየተሰራ ነው ብንል በዋናነት የመድኃኒት ዕደላ ይደረጋል። ማህበረሰብ አቀፍ የመድኃኒት ዕደላ ስራ ይሰራል ማለት ነው። የአይን ቆብ ቀዶ ጥገና ይደረጋል። ስለዚህ ይሄ በስፋት እየተሰራ ያለ ስራ ነው። ይሄንን የሚሰሩ ባለሙያዎች በየጤና ጣቢያዎቹ ሰልጥነው አሉ። ስራውንም እየሰሩ ነው ያሉት። በርካታ ሰዎችም በብዙ ሺህ የሚቆጠሩ ሰዎች የዚህ የአይን ቆብ ቀዶ ጥገና ህክምና አግኝተዋል ማለት ነው። ባለፉት አመታት ሌላው የአካባቢ ንጽህና ያ ማለት መጸዳጃ ቤት መጠቀም፣ የውሃ አቅርቦትን ማረጋገጥ፣ የግል ንጽህና መጠበቅ፣ እነዚህ ነገሮች የዝንብ መራባትና ሌሎች ተያያዥ በሽታውን ሊያባብሱ ወይ ደግሞ እንዲተላለፍ የሚያደርጉ ነገሮችን ሊከላከሉን ስለሚችሉ እነዚህን ስራዎችንም ጭምር የመስራት እየሰራን ከውይይት ተሳታፊዎችም ለሃይጂን እና ሳኒቴሽን በቂ የውሃ አቅርቦት ያስፈልጋል፣ ያለን ጊዜ አጭር በመሆኑ በጀት በወቅቱ ሊቀርብ ይገባል፣ በአጠቃቀሙ ዙሪያ ለህብረተሰቡ በቂ ግንዛቤ በመስጠት ረገድ በትኩረት ሊሰራ ይገባል፣ የማምረቻና መሸጫ ሼዶች እንደ አስፈላጊነቱ ሊገነባ ይገባል የሚሉ አስተያየቶችና ጥያቄዎች ቀርበው ከመድረኩ ምላሽና ማብራሪያ ተሰጥቶባቸዋል። በመድረኩም ቢሮ የመግባቢያ ስምምነት ከባለድርሻ አካላት ጋር የተፈራረመ ሲሆን ስምምነቱም ለገበያ መርስን ንጽህና ተግባር የሚውል የግብአት ድጋፍ ለማድረግ ግብአቱ ተግባር ላይ ስለመዋሉ ክትትል ለማድረግ የተፈጸመ ነው።